ሰላም ጤና ይስጥልኝ ተከበራችሁ ተመልካቾቻችን አዲስ አበባ ከሚገኘው ዋናው የኢሳት ስቱዲዮችን ለሰዓቱ ያልናቸው ዜናዎች ዘንቀርብናል ከዜናዎቹ ጋር ቅድስ ሰፋ አብራችሁ ቆያሉ በአማራ ክልል የተለያዩ ከተሞች ህዝቡ የደረሰበት ያለውን ጥቃት በሰላማዊ በሰለጠነ መንገድ መግለጹ ተገቢ መሆኑን የክልሉ ርዕሰ መስተዳድር አቶ አገኘው ተሻገር ተናገሩ ርዕሰ መስተዳድሩ ትላንት አመሻሽ በሰጡት መግለጫ በሁሉም የክልሉ አካባቢዎች የተካሄዱ ሰልፎች ሰላማዊ እንደነበሩ ጠቅሰዋል በሌላ በኩል በባህር ዳር ሰልፍ ላይ የታየው ምልክት ልክ ያልሆነና ከአላማ ውጪ መሆኑን ገልጸዋል ድርጊቱ የሰልፉን አላማ ለማስቀየር ያለመ ነው ያሉት አቶ አገኘው በዚህም መሰ የሀገር ሁኔታዎች እንዳይቀጥሉ የክልሉ መንግስት ህግ ለማስከበር እንደሚገደድ በሰጡት መግለጫ አስገንዝበዋል በሀገሪቱ የተለያዩ አካባቢዎች በአማራ ላይ ጥቃት ሲፈጸም ቆይቷል ያሉት ርዕሰ መስተዳድሩ በተለይም በኦሮሚያ ክልል በወለጋና በመተከል አካባቢዎች ህዝባችን ረፍት የሚነሳ ጥቃት እየደረሰበት ይገኛል ብለዋል በተለይም ኦነግ ሸኔ ለዚህ ከፍተኛውን ድርሻ እንደሚወስድም ገልጸዋል አቶ አገኘሁ አክለውም የአማራ ህዝብን ሞትና መፈናቀል ለማስቆም ጥረት እየተደረገ ነው ከኦሮሚያ ክልል መንግስት ጋርም በጋራ እየሰራ ነው ብለዋል የፌዴራል የጸጥታ ኃይልም በጉዳዩ ላይ መስዋዕት እየከፈለ እንደሚገኝ አብራርተዋል ሰሞኑን በኦሮሞ ብሔረሰብ ልዩ ዞን ና በሰሜን ሸዋ ዞን በደረሰው ጥፋት ጥቃት ፈጻሚዎችን ለህግ ለማቅረብ ከፌዴራል የጸጥታ ኃይል ጋር በጋራ እየተሰራ እንደሆነ አስረድተዋል በጥቃቱ የመንግስት መዋቅር ጭምር እንደተሳተፈም አረጋግጠዋል እኛም መዋቅራችንን እየፈተሽን ነው ይህ ሁሉ ድመ ሲከሰት የጸጥታ ኃይላችን የት ነበር የመረጃና ደህንነት መዋቅራችን የት ነበር የሚለውን እያጣራ ነው ብለዋል በሰጡት መግለጫ ህብረተሰቡም ይህንን ለመቃወም ሞት በቃ በማለት ሳር እንኳን ሳይረግጥ በሰላም ሀሳቡን መግለጹ ተቀባይነት ያለው ነው ያሉት ርዕሰ መስተዳድሩ የሰልፉን አላማ አንዳንድ ኃይሎች ለመጥለፍ ሙከራ አድርገው ነበር ብለዋል በዚህም ህዝብን ለመለያየት የወጣው መልእክት የአማራን ህዝብና የሰልፉን አላማ እንደ እንደማይወክል ተናግረዋል ትላንት በተካሄዱት ሰልፎችም ህዝቡ ራሱ ይህንን አውግዟል ያሉት ረሰ መስተዳድሩ የኢትዮጵያ ህዝብም ይህንን እንዲረዳ እንፈልጋለን ብለዋል የኢትዮጵያ ህዝብ በአማራ ህዝብ ላይ የሚደርሰውን ጥቃት ለማስቆም የምናደርገውን ትግል በማገዝ ከጎናችን እንዲቆም ሲሉም ጥሪ አቅርበዋል የክልሉ መንግስትም በተለያየ አቅጣጫ ተወጥሮ ሳለ ችግሮች ለማባባስ ጥረት የሚያደርገው አካላት ላይ ህግ ለማስከበር እንደሚገደድ በመግለጫቸው ማስገንዘባቸውን የአማራ ሚዲያ ኮርፖሬሽን ዘግቧል በአማራ ክልል ደባርቅ ከተማ የኤርትራውያን ስደተኞች መጠለያ ሊከፈት መሆኑ ተሰማ ከስድስት ወራት በፊት በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በክልሉ የነበሩ ሽመል ባና ህጸጽ የመጠለያ ጣቢያዎች የተሰኙ ሁለት ከአገልግሎት ውጭ መሆናቸውን ተከትሎ በአማራ ክልል ደባርቅ ከተማ የስደተኞች መጠለያ ሊገነባ መሆኑን የተባበሩት መንግስታት ድርጅት የስደተኞች ተቋም አስታውቋል የተባበሩት መንግስታት ድርጅት ከስደተኞችና የስደት ተመላሾች ኤጀንሲ ጋር በመሆን በትግራይ ክልል እንዲዘጉ በተደረጉት ሁለት መ የመጠለያ ጣቢያዎች ምትክ በአማራ ክልል ደባርቅ ከተማ ለመገንባት ቦታ የመለየ ስራ መከናወኑን ለቢቢሲ ገልጿል የተባበሩት መንግስታት ድርጅት በስፍራው ላይ ለኤርትራውያን ስደተኞች መጠለያ ለመገንባት ህጋዊ ሰነዶች እስኪሟሉ እየጠበቀ መሆኑንም ገልጿል እንደ ድርጅቱ መረጃ ከሆነ የክረምት ወራት ከመጀመሩ በፊት ግንባታውን እና ስደተኞችን በቦታው ለማስፈር እቅድ ተይዟል ጥቅምት 23 2013 በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በክልሉ የነበሩ ለትልልቅ ስደተኞች መጠለያ ጣቢያዎች እና መልባ ከአገልግሎት ውጭ መሆናቸውን ተከትሎ በርካታ ኤርትራውያን ስደተኞች ወደተለያዩ አገርቱ ክፍሎች መበታተናቸውንም ዘገባው አስታውሷል በተመሳሳይ ደረጃና የስራ መደብ ይሰሩ ከነበሩት 241 ሰራተኞች መካከል ለ100 ሰራተኞች ብቻ የደረጃ እድገት በመስጠት እኛን ከልክሎ በነበርንበት እንድንሰራ አድርጎናል ያሉ 141 የኢትዮጵያ ንግድ ባንክ ሰራተኞች ክስ መሰረቱ ሰራተኞቹ ለፍርድ ቤቱ ባቀረቡት ክስ እንደገለጹት ሰኔ 29 ዓ በማኔጅመንት ተሰልጣኝነት ተቀጥረው በደረጃ 10 እስከ ሰኔ 22 ቀን 2010 ዓ ድረስ ከሰሩ በኋላ ወደ ደረጃ 11 አድገው ከሰኔ 23 ቀን 1ዓም ጀምሮ እየሰሩ ቢቆዩም ባንኩ በተመሳሳይ ደረጃ እይሰሩ ከነበሩት 241 ሰራተኞች ውስጥ 10ቶቹን ወደ ደረጃ 12 ከፍ በማድረግ እነሱን ግን ከልክሏቸዋል ይህንኑ አሰራር በመቃወም ደረጃውን ጠብቀው ለባንኩ አመራሮች ቅሬታቸውን ያሰሙ ቢሆንም ምላሽ የሚሰጣቸው ኃላፊ ወይም አመራር ግን አለማግኘታቸውንም አክለዋል ባንኩ የፈጸመው ድርጊት ህገወጥ ምክንያታዊነት የጎደለውና መረህ አልባ መሆኑንም በክሱ አስረድተዋል ባንኩ ዘርዘር አድርጎ ምላሽ የሰጠ ቢሆንም ከሳሽ ሰራተኞች ክስ ከመሰረቱ በኋላ ተጨማሪ ማስረጃ በማያያዛቸው ባንኩም በቀረበው ማስረጃ መሰረት ምላሽ ለመስጠት እንዲችል በፍትሃ ብሔር ስነ ስርዓት ህግ ቁጥር 91 ድንጋጌ መሰረት ማሻሻያ ጠይቆ ፍርድ ቤቱ ተቀብሎታል ፍርድ ቤቱ ክሱንና ማስረጃዎቹን መርምሮ ብይን ለመስጠት ለሚያዝያ 21 ቀን 2013 ዓ ም ቀጠሮ መስጠቱን የዘገበው ሪፖርተር ጋዜጣ ነው የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ የትግራይ ክልል ያለውን ሁኔታ በተመለከተ ባወጣው ጋዜጣዊ መግለጫ በክልሉ ላለው ቀውስ ልባት ለመስጠት የኢትዮጵያ መንግስት እያከናወነ ያለው ተግባር የሚበረታታ መሆኑን አስታወቀ ምክር ቤቱ ትላንት ያካሄደውን ስብሰባ ተከትሎ ባወጣው መግለጫ የጸጥታው ምክር ቤት አባላት የኢትዮጵያ መንግስት ሰብአዊ እርዳታ ለማቅረብ ና ሰብአዊ ተደራሽነትን ከፍ ለማድረግ እያደረገ ላለው ጥረት እውቅና ሰጥተዋል ይሁንና የምክር ቤቱ አባላት የሰብአዊ ችግሮች አሁን መኖራቸውን እንደሚገነዘቡ ና በክልሉ ያለው ሰብአዊ ሁኔታ እንደሚያሳስባቸውም ነው መግለጫው ያመለከተው ከምግብ ዋስትና ጋር በተያያዘም የሚደረገው የሰብዊ ድጋፍ መጨመር እንዳለበት ና ያልተገደበ የሰብአዊ እርዳታ ለሁሉም የተቸገረ ወገኖች ተደራሽ እንዲሆንም ጥሪ አቅርበዋል ከተባበሩት መንግስታት የሰብአዊ አስቸኳይ እርዳታ መርሆዎች ጋር በሚጣጣም መልኩ ሰብአዊነትን ገለልተኛነትን እና ነጻነትን መሰረት በማድረግ የሚከናወኑ አለም አቀፍ የሰብአዊ ድጋፍ አቅርቦቶች እንዲቀጥሉ የጸጥታው ምክር ቤት አባላት ጥሪ አቅርበዋል በትግራይ ክልል በሴቶች ላይ የፆታ ጥቃት እንደሚፈጸም የሚያመለክቱ ሪፖርቶችን ጨምሮ በሰብአዊ መብት ክሰቶች እና በደሎች ላይ የተሰማቸውን ጥልቅ ስጋት በመግለጽ ምርመራ ተደርጎ ጥፋተኞች ለህግ እንዲቀርቡም አባላቱ ጠይቀዋል የአፍሪካ ህብረት የሶማሊያ ፕሬዚደንት ሞሐመድ አብዱላሂ ፎርማጆ የስልጣን ዘመናቸውን ማራዘማቸውን ተቃወመ ህብረቱ ልዩ መልእክተኛ ወደ ሞቃዲሾ በመላክ የፖለቲካ ውጥንቅጡን ለመፍታት እንደሚሞክሩም አስታውቋል የህብረቱ ሰላምና ጸጥታ ምክር ቤት ለሰዓታት ዝግ ስብሰባ ካካሄደ በኋላ ነው የሶማሊያን ፖለቲካዊ ችግር እፈታለሁ ማለቱ የተሰማው ትናንት ሐሙስ ለት ከተካሄደው ስብሰባ በኋላ የተለቀቀው መግለጫ ሁሉም በሀገሪቱ ውስጥ ያሉ ፓርቲዎች በጠረጴዛ ዙሪያ እንዲመክሩ አሳስቧል ባለፈው የፈረንጆቹ ዓመት መስከረም የሶማሊያ ዴራል መንግስት እና ክልላዊ አስተዳድሮች እንዲሁም የፖለቲካ ፓርቲዎች መክረው እንደነበር ቢቢሲ በዘገባው አስታውሷል በዚህ ውይይት ወቅት በሶማሊያ ነፃና ፍትሐዊ ምርጫ እንዲደረግ ተስማምተው እንደነበርም ዘገባው ጠቁሟል ነገር ግን ባለፈው ሳምንት ፕሬዚዳንት ፎርማጆ የስልጣን ዘመናቸው እንዲራዘም የሚያትት ረቂቅ አጽድቀዋል ያለው ዘገባው የፕሬዚዳንቱ አወዛጋቢ ውሳኔ ከብዙዎቹ ዘንድ ተቃውሞ እንዲገጥማቸው አድርጓልም ብሏል ዩናይትድ ስቴትስ ብሪታንያ የተባበሩት መንግስታትና የአውሮፓ ህብረት የፕሬዚዳንቱን እርምጃ ከተቃወሙ እየተስተካከለ እንደሆኑም ዘገባው አመላክቷል የውጭ ዜና የአየር ጸባይ ለውጥ ተጽዕኖ ለመግታት መጪዎቹ አስርት ዓመታት ወሳኝ መሆናቸውን የአሜሪካው ፕሬዚዳንት ጆ ባይደን ተናገሩ ፕሬዚዳንት ጆ ባይደን በአየር ጸባይ ለውጥ ላይ የጠሩት የመሪዎች ጉባኤ ዛሬ በኢንተርኔት በመታገዝ የተካሄደ ሲሆን የአርባ ሀገራት መሪዎችም ተሳትፈውበታል ፕሬዚዳንቱ በጉባኤው መክፈቻ ባደረጉት ንግግር ቀጣዮቹ አስርት ዓመታት እጅግ ወሳኝ መሆናቸውን ሳይንቲስቶች እየነገሩ ነው በመሆኑም ጊዜው የአየር ለውጥ የሚያስከትለውን መጥፎ ክስተት ለማስወገድ የምንወስንበት ነው ብለዋል መሪዎቹን ለጉባኤ የጠሩትም የአየር ጸባይ የደቀነውን አደጋ ለመቅረፍ እንደሆነ የገለጹት ፕሬዚደንቱ የትኛውም ሀገር ይህንን አደጋ ብቻው ሊፈታው አይችልም እናም የዛሬው የመሪዎች ጉባኤ አስተማማኝ የበለጸገና ቀጣይነት ወዳለው መጻ ኢድል የሚወስደን ሌላኛው እርምጃ ይሆናል ማለታቸውን ቢቢሲ ዘግቧል በጉባኤው ላይ ከተሳተፉት አርባ መሪዎች መካከል አንዱ የሆኑት የቻይናው ፕሬዚዳንት ሺ በሰው እና በተፈጥሮ መካከል ስምምነት ለመፍጠር ልንተጋ ይገባል ብለዋል የፕሬዚዳንት ሺ ጂንፒንግ በጉባኤው ላይ መሳተፍም አሜሪካና ቻይና በበርካታ ጉዳዮች ላይ ባይግባቡም የአየር ጸባይ ለውጥን ከመከላከል አኳያ ግን አብሮ ለመስራት ያላቸውን ፈቃደኝነት ያመላከተ ነው መባሉን ቢቢሲ ዘግቧል ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ዋናው ስቱዲዮችን ለሰዓቱ ናቸው ዜናዎች እነዚህ ነበሩ ከዜናዎቹ ጋር ቅድስ ተሰፋ አብሬያችሁ ቆይታ አድርግ ያለው ሌሎች የእሳት መሰናዶች ይቀጥላሉ ከእነሱ ጋር መልካም ቆይታ